ገብረናት ነበር አምለሰት ሙጪ ከቴዎድሮስ ካሳሁን ጋር ለ7 አመታት ያህል እንተዋወቃለን ይሄንን 7 አመታት ያህል ስንተዋወቅ የመጀመሪያ ትውውቃችን የመጀመሪያ ግንኙነታችን በፍቅር ነበር በኋላ ግን ሁለታችንም በየራሳችን መንገድ መጓዝ ጀመርን ይሁን እንጂ በወንድምነትና በየራሳችን መንገድ መጓዝ ጀመርን ስትል የፍቅረኛ መንገድ ጉዞ ነው ይሁን እንጂ ወንድምነትና በጓደኝነት መገናኘታችንን አላቆምንም እርሱ ታስሮ የነበረ ጊዜም ተመላልሽ እስጠይቀው ነበር እኔም በህቴ ሀዘን ጊዜ ተመላልሶ አጽናንቶኛል አሁን ደግሞ የፍቅር ግንኙነታችን ተጀምሮ ወደዚህ ብን በቃችለናል ስትል የፍቅር ህይወቱ ተጀምሮ ተቋርጦ እንዴት ሊታደስ እንደቻለ ጠይቀናት ገልጻልናለች ይህ አንድ ሳምንት በመምኔታ ነው ያለፈው ብለናት ነበር በጣም ግራ መጋባት በጣም መደሰት ከአንድ ሳምንት በፊት ስለዚህ ሁኔታ በጠየቅ ኖሮ ስለ ማስተርስ ለመማር ወደ ኒውዮርክ እጓዛለሁ የሚል ምላሽ ነበር ደሰት የምችለው ምክንያቱ ከሁለት ሳምንት በኋላ አምለሰት ሙጪ ቴዲ አፍሮ እንደ አይነት ጥያቄ ባያቀርብላት ኖሮ ወደ ኒውዮርክ ተጉዛ በፊልም ስራ ማስተርሷን ትሰራ ወይንም ታገኝ ነበር ለዛም ለሁለት አመታት ትቆይ ነበር እናም ያቀርቶ ይሄ በመፈጠሩ ከባድ ግርታና ከባድ መደሰትም እንትንም መደንገጥም ተፈጥሮብኛል ስትል ገልጻለች በምን ሁኔታ እንደሚያሳልፉ የተጠየቀችው አምለሰት ሙጪ ረጅም ጊዜያችንን አንለያየም እስካሁን ከሁድለት ጀምሮ ቅዳሜለት እናንተ ላይ ከተገለጸ ጊዜ ጀምሮ ከዛ በፊትም ግን ይበልጥ ደግሞ እዛ ላይ ከተገለጸ በኋላ ለንደሊያያል ቻለን በማግስቱ እኛንን ማለት ነው ምክንያቱም ምን ነው ለማጥፍ ለከዘ ሁለት በነበረው ስነ ስርዓት ሙጫውን ማለት ነው እኛ ሁለት ወጅ ነው ለትሎት ጉዱን ስማብየን ዝም ብለ ያስተካከለ ሁለት በነበረው የቤቱ የቀለበት ያግቢ ጥያቄም ላይ ድንገት ያላሰብኩት ነው የሆነው ተብቂው አልነበረም ተዘጋጅቼበት አልነበረም እንደዚህ ይሆናል ብዬ ማልጠበቅኩም 3 አመት ሙሉ ይሄንን ስመኘውና ስጠብቀው እግዚአብሔርንም ስለምነው የነበረ ጉዳይ ነው በኋላ ግን አልሆነም አልተሳካም ከዛ በኋላ ተስፋ ቆርጬ ነበር አሁን ግን እንደ አዲስ ሲመጣ በጣም የተደሰትኩበት ነው ስትል ገልጻለች የትዳር ጉዳይ ማለት ነው አዎ የትዳር ጉዳይ እኔ ቴዲ አፍሮን አገባዋለሁ ብዬ አስቤውም አልሚውም አላውቅም ምናልባትም ይህ በመሆኑ በጣም ተደስቻለሁ ስትል ነው የገለጸችው አምለሰት ሙጪ ስለ ፍቅራቸው ሁኔታ ማን ነው የባሰበት ምንድነው የሆነው ብለን ጠይቀናት ነበር አምለሰት ሙጪ ልክ በኢትዮጵያ ሊንክ ቋንቋ ልትለው ትችላለህ ሁለታችንም ተዝረክርከናል በፍቅር ማለት ነው ደስ ይላል እሺ በጣም አሪፍ ነው የምንላሽ እንደ ፍቅር ዶክተሮች ደግሞ ይሄን አበረታታለን እኛ አምላልባትም አሁን እዚህ ወረፋው ላይ ቆሃል አልናገኛችሁ እንችላለን አይመርካም እንዲው ትምርት ለመስጠት ማለት ነው የቴዲን መንበርክ ተሰንበርክኮ እንደዛ ሲጠይቅሽ ምንድን ነበር የተሰማሽ ብለናት ነበር አምለሰትን መንበርከኩን ወድጄዋለሁ ግን እኔም ብንበረከክ ደስ ይለኝ ነበር ተንበርክኮ ሳየው ምን ያህል እንደሚወደኝ ምን ያህል እንደሚያፈቅረኝ ግልጽ ብሎ የታየልኝ ሁኔታ ነው ያነበብኩት የፈጠረብኝም ስሜት ስትል አምለሰት ገልጻለች እኔም ብንበረከክ ኖሮ ደስ ይለኝ ነበር ከዛም በኋላ ተንበርክኮ የዳይመንድ ቀለበቱን ሲያጠልቅልኝ እንዴት እንደሚወደኝ የተገነዘብኩት ፍቅር አንዴ ነው የሚባለውንም የተመለከትኩበት አንዴ ነው ማፍቀር የሚባለውንም የተመለከትኩበት ሁኔታ ነው ያለው ስትልም ገልጻለች አምለሰት ሙጪ አንቺ ወደ ኒውዮርክ ልትጓዢ ነው ወይንም ይሄ ኒውዮርክ የትምርትሽ ሁኔታ እንዴት ይሆናል ጥለሹ ትሄጃለሽ እሱን እዚህ አስቀምጣሽ የሚል ጥያቄም ጠይቂያት ነበር አምለሰት ሙጪ ካሁን በኋላማ እንዲህ አይነት ባል እንዲህ አይነት ሰው ጥሎ መሄድ አይታሰብም ሁለታችንም ታይዘን እንሄዳለን እሱም ስራውን የውጭ ኮንሰርት ስራ ይኖረዋል እንዴት እንደሚያስኬድ እንዴት እንደሚሄድ እኔም ከትምርቴ ጋር እየተገናኘን ሁለታችንም አብረን እንሄዳለን እንጂ ሚሊያየን የለም ስትል አምለሰት ሙጪ የአንድ ሳምንት የቴዲ አፍሮና የሷን የፍቅር ህይወትን በተመለከተ ሰጠችው ምላሽ የነዲ መስላል ስለዚህ የፖል ማካርተኒ ነው የትዚያ ላይ የዘቢትልሱ
ፖል ማካርተኒ ከመጀመሪያ ሚስቱ ጋር በቃ የትም ቦታ ሲሄድ አብሮ ነበር የሚሄዱትና 32 አመት ነው እንደዚህ አንድም ቀን ሳይለያዩ ነበር አብሮ ያሳለፉት። አዎ በጣም የሚገርመው ፍቅር ነበራቸው። የትም ኮንሰርት ይሁን ምን አብሮ ነበር የሚሄዱት አምለሰትን የቀለበቱን ሁኔታ ጠይቀናት በጠይቀት ነበር። ቀለበቱ በተመለከተ ምንድነው ብያት ነበር። እሱ ዳይመንድ ነው። ዳይመንድ ከሆነ ልጅ ዳይመንድ ቀለበት ስትል ነው እንግዲህ ቀለበቱ ዳይመንድ እንደሆነ የገለጸችው።